ሰላም እንግዲህ ባለፈው ቃል በገባንላችሁ መሰረት አሁን የአፕሪል 2024 ባች ላይ ስኮላርሺፕ አፕላይ አድርጋችሁ ያልተሳካላችሁ ልጆችን የኢቫንጋዲ የመማሪያ ማቴሪያሎችን እነዚህ ሌክቸር ቪዲዮዎችን ኖቶችን ኤክሰርሳይሶችን ሁሉንም አክሰስ እንሰጣችኋለን ባልነው መሰረት ዛሬ ከጧት ጀምረን ለሁላችሁም አንድ ባንድ አክሰስ ሰጥተናል ምናልባት ደግሞ ሰሞኑን እነዚህን አክሰስ ማቴሪያሎች የት ነው ማገኘው ነው ኮይ ኢሜል አልደረሰኝም እናምን የሚል ተመሳሳይነት ያላችሁ ጥያቄዎች ሲነሱ ስለነበረ ሁላችሁም ግልጽ እንዲሆንላችሁ አክሰስ እየተሰጣችሁ ልጆች ማቴሪያሎችን እንዴት እንደምታገኙ እንዴት እንደምትጠቀሙ አንድ በአንድ ኮመንሊ ሲጠየቁ የነበሩትን ጥያቄዎች ሰብስብ ያለው እዚህ ጋር ቶሎ ቶሎ በእነሱ ላይ ይወረድኩባቸው በቂ መረጃ እንዲኖራችሁ የሚያስችል ቪዲዮ እንዲሆናችሁ ነው እንግዲህ እዚህ ቪዲዮ አላማ ኮመንሊ ከሚጠየቁ ጥያቄ እንነሳና ወደ ታች እንሮድበት የመጀመሪያው ጥያቄ ምንድነው? ይሄ አክሰስ ለማን ነው የተሰጠው? ይሄ አክሰስ ለማን ነው የተሰጠው? 2024 ላይ የጀመረ ባች አለ አሁን አፕሪል 1 ላይ የጀመረ ባች እዛ ባች ላይ 60 ልጆችን ተቀብለን ክላስ ውስጥ እናስገባለንና ኢንተረስትድ ሆናችሁ ልጆች አፕላይ አድርጉ ብለን ማርች 14 ላይ ዴድላይኑ የሆነ የ application instructionው በደንብ ተጽፎ የተቀመጠለት ተወዳደሩ የሚል instruction ነበር ያንን instruction ተከትላችሁ ለዚች ለ60 ቦታዋ ላይ የተወዳደራችሁ ከ1500 በላይ ተማሪዎች ናችሁ አላችሁት ወይም applicantዎች normally ሌላ ባች ላይ ስናደርግ የነበረው እነዚህን 60 ሰዎች ከመረጥን በኋላ የተቀራችሁትን ኦኬ ለሚቀጥለው ባች ደግሞ ሞክሩ ብለን ነበር እናሳልፈው መሆኑ ባች ላይ ግን ምን ወሰነን ኢትዮጵያ ውስጥ ሆናችሁ ይሄን ያህል ኢንተረስትድ እንደሆናችሁ ዲቴል ኢሴል ለጻፋችሁ ልጆች ቆይስቲ ቪዲዮውንና ኖቱንና ማቴሪያሎቹን እኮ አክሰስ ምንሰጣቸው የክላሱ አባል ባይሆኑም ቪዲዮውን አግኝተው ኖቱን አንብበው በራሳቸው ተምረው እቀቱን መያዝ ይችላሉ ብለን ስላሰብን ነው ለሁላችሁም አክሰስ እንዲሰጥ የወሰነው ስለዚህ ይሄ አክሰስ የሚሰጠው ለማን ነው ማለት ነው ከአፕሊኬሽን ዴድላይኑ በፊት ከማርች 14 በፊት ለአፕሪል 2024 ባች ስኮላርሺፕ ለመወዳደር ኢንስትራክሽኑን ተከትላችሁ አፕላይ ላደረጋችሁ ሰዎች ነው የሚሰጠው ማለት ነው የሚመለከተው እናንተ ነው ከዴድላይኑ በኋላ አፕላይ ያደረጋችሁት ለሜ ባች ኮንሲደር ተደረጋላችሁ ሌላ ባች ላይም አፕላይ ያደረጋችሁት ወይም ደግሞ ኢንስትራክሽኑን ሳትከተሉ ሃይ አይ ኒድ ስኮላርሺፕ የምትል አይነት ኢሜል ብቻ ላካችሁት ልጆችን አይመለከትም በደንብ ኢንስትራክሽኑን ተከትሎ ኢሴውን በደንብ ጽፎ ዶክመንቱን ጽፎ አፕላይ ላደረጋችሁት ነው ይሄ አክሰስ የተሰጠው ሁለተኛ ይሄ ፍሪ አክሰስ ማለት ምንድነው ኖርማሊ የኢቫንጋዲ የኮርስ ማቴሪያሎች ማለት ሌክቸሮቹ ኖቶቹ ኤክሰርሳይሶቹ ቱዱ ሊስቶቹ ቼክ ሊስቶቹ ፕሮጀክቶቹ ሁሉም ኢቫንጋዲ.com የሚለው አፕሊኬሽናችን ላይ ወይም ዌብሳይታችን ላይ ነው ያሉት ኢቫንጋዲ.com አክሰስ መስጠት ማለት እናንተ አፕላይ ያደረጋችሁት ልጆች ኢቫንጋዲ.com ላይ በተመሳሳይ ኢሜል አድራሻ አካውንት ካላችሁ በኢሜላችሁ እየፈለግን ነው አክሰሱን የከፈትንላችሁ ይሄ ማለት ምንድነው ተመልሳችሁ ኢቫንጋዲ.com ላይ ስትሄዱ ከዛሬ ጀምሮ የከላይ ጀምራችሁ ስታዩ የሪሰንት ባቾች ክላስ ዳሽቦርድን ታያላችሁ የአፕሪል ባቾች የጃንዋሪ ባቾች ምናምን እዛ ውስጥ የአፕሪል ባችን ለምሳሌ እንደ ኤግዛምፕል ብትወስዱና ክሊክ ብታደርጉት ፌዝ 1 ፌዝ 2 ፌዝ 3 ፌዝ 4 ተብሎ ተቀምጧል የፌዝ 1 አክሰስ ነው ሆነ የተሰጣችሁና ተመልሳችሁ ኢቫንጋዲ.com ላይ ሎጊን ስታደርጉ ክላስ ዳሽቦርዱን ታገኛላችሁ ማቴሪያሉን ታገኛላችሁ ማለት ነው የመጀመሪያውን ፌዝ ብቻ ሁለተኛውና ሶስተኛውና አራተኛው ፌዝ የሚከፈትላችሁ እየጨረሳችሁ ስትሄዱ ነው ቪዲዮውን አይታችሁ ጨርሳችሁ ኖቱን አንብባችሁ ጨርሳችሁ ቼክሊስቱን አይታችሁ ጨርሳችሁ በደንብ ማቴሪያሉን እንደተጠቀማችሁበት እርግጠኛ ስንሆን ሁለተኛውን አክሰስ የሚከፈተው ዌብሳይቱ ራሱ በደንብ ትራክ ስለሚያደርግ ምን ያህል ያያያችሁ እንደሆነ ምን ያህል ቼክሊስቱን እየጨረሳችሁ እንደሆነ ስትጨርሱኛ እናያለን እኛ ራሳችን እንከፍትላችኋለን የሚቀጥለውን ባች ሶ አንድ ኮመንሊ ሲጠየቅ የነበረ ጥያቄ ምንድነው አክሰስን ሰጣችኋለን ተብለናል ግን ኢሜል አልደረሰንም የሚል ጥያቄ ነው አሁን ኮመንሊ ሳገኝ የነበረውና ኢሜል አይላክላችሁም አክሰሱን የሚሰጣችሁ አክሰስ ዌብሳይቱ ላይ ነው የምታገኙት ተመልሳችሁ ሎጊን ስታደርጉ you should see class dashboardዎችን ኢሜል ይላክላችኋል የተባለው እነዚህ ለ60ዎቹ አሸናፊዎች ነው የዙም አይዲው
ፓስኮዱ የሚያስፈልጋቸው እነሱ ነበር ምክንያቱም እነሱ ናቸው የላይቭ ክላስ አባል የሆኑት ላይቭ ክላስ ዲስከሽኑ ላይ ግሩፕ ዲስከሽኑ ላይ አቴንድ የሚያደርጉት ስኮላርሺፑን ያሸነፉት ናቸው ይሄ አክሰስ የሚሰጣቸው ሰዎች ላይቭ ክላሱ ጆይን ማድረግ አትችሉም ወይም እሱ አክሰስ የላችሁም በግሩፑ ዲስከስ ማድረግ አትችሉም ካስተማራችሁ ጋር ያለ ኢንተራክሽን የለም ወይም ደግሞ ሙሉ ፕሮግራሙ አልቆ ሲጨርስ ፋይናል ፕሮጀክት ሰርታችሁ ለሰርቲፊኬት ራሳችሁ የሰራችሁትን ፕሮጀክት ዲፌንድ ማድረግ ምናምን የለም ማቴሪያሉ ብቻ ነው የተሰጣችሁ በራሳችሁ እንድትማሩ ማለት ነው ስለዚህ አክሰስ ማድረግ ማለት ivangadi.com ላይ ትገቡና በኢሜል አድራሻችሁ አካውንት ኖራችሁ ከነበረ እኛ ፈልገን አግኝተናችኋል አክሰስ ከፍተንላችኋል እዛ ላይ ታገኛችኋላችሁ ማቴሪያሎቹን ሌላ ምንድነው ምናልባት እዛ ላይ ተመለሳችሁ ስትገቡ አክሰሱን አሁን የሌላችሁ ከሆነ ኦር ዛሬ ከሆነ አካውንቱን የፈጠራችሁት 126 ልጆች ስቲል ከስኮላንት አክሰሱን ልንሰጥ ዝርዝር ካወጣናቸው ልጆች ውስጥ 126 ልጆችን ማግኘት አልቻልንም ዌብሳይቱ ላይ ለምን በተመሳሳይ ኢሜል አድራሻ አካውንት ስላልነበራችሁ ሜቢ ከ126ቱ አንዱ ልትሆኑ ስለምትችሉ አካውንታችሁን እርግጠኛ ሁኑ ivangadi.com ላይ ሄዱና join the network ብላችሁ አካውንት እንደፈጠራችሁ አርብ አፕሪል 5 ላይ ተመልሰን መተን ደግሞ ሁለተኛ ዙር ማጣሪያ ምናልባት ከዛሬ እስከ አፕሪል 5 ድረስ አካውንት የፈጠራችሁ ልጆችን እንደገና አክሰስ እንሰጣችኋለን አርብ ላይ ቼክስ እናደርግ አካውንት የሌላችሁ ልጆች እድላችሁ እድሉ አለፋችሁ ማለት ነውና please make sure እስከ አርብ ድረስ at least አፕሪል 5 ድረስ ivangadi.com ላይ አክሰሱ እንትን አካውንት እንዳላችሁ አርብስን መጣ ቼክስ እናደርግ አካውንት ካላችሁ አክሰሱን እንሰጣችኋለን ትቀጥላላችሁ ሌላው እንግዲህ እዚህ ጋር ላስተዋውሳችሁ የምፈልገው ነገር ይሄንን እንግዲህ ይሄ የፍሪ ኮርስ አይደለም ኖርማሊ 1800 ዶላር ክፍያ አለው ኢትዮጵያ ውስጥ እንግዲህ 30ሺ 40ሺ 50ሺ ነገር እንደማለት ነው ግን ኢትዮጵያ ውስጥ ያለ ሰው ይሄንን አፎርድ ማድረግ አይችልም ብለን ስላሰብን ነው ኢንተረስትድ ለሆናችሁት ልጆች ኢሴ ለጻፋችሁት ሰዎችን አክሰሱን እየሰጠነው እንጂ ነፃ ለሁሉም ሰው የሚለቀቅ ኮርስ ሆኖ አይደለም ስለዚህ አደራችሁን አካውንታችሁን ለሌላ ሰው ሼር አታድርጉ ኢንተረስትድ ላልሆነ ወይም እስቲ አካውንትን ስጠይላላችሁ በተለይ ከኢትዮጵያ ውጭ ላሉ ልጆች አካውንታችሁን መስጠት የለባችሁ ምክንያቱም በቃ በደንብ ስናስበው አውሮፓና አሜሪካ ካናዳ ያለ ሰው ከፍሎ መማር ይችላል ኢትዮጵያ ውስጥ ያላችሁትን ግን ኢንተረስትድ የሆናችሁን እንስጣችሁ ስለሆነ ጎሉ አሳልፋችሁ አውሮፓ አሜሪካ ውስጥ ላለ ሰው መስጠት ፌርም ስላልሆነ አደራችሁን እሱን አታደርጉ ምታደርጉ ከሆነም ዌብሳይቱ ቅድም እንዳልኳችሁ አንደኛ አይፒ አድራሻችሁን ትራክ ያደርጋል ሁለተኛ ማልቲፕል ሎጊን መደረጉን ትራክ ያደርጋል ስለዚህ ወይ ማልቲፕል ሎጊን ትራክ ዲቴክት ካደረገ ኦር አካውንታችሁ ከኢትዮጵያ ውጪ ባለ አይፒ አድራስ አክሰስ ከተደረገ አውቶማቲካሊ ነው ሎክ የሚያደርጋችሁ ምናልባት አይ እኔ ቪፒኤን ስለምጠቀም ነው እንጂ ከአውሮፓ ሆኜ አክሰስ ስላደረኩ አይደለም ምናምን ልትሉ ትችላላችሁ ግን አደራችሁን ivangadi.com ላይ ስትገቡ ቪፒኤን አትጠቀሙ ምክንያቱም እኛ we have ምንም መንገድ የለንማ አካውንታችሁን ለአውሮፓ ሰጣችሁ ነው ወይስ ቪፒኤን ተጠቅማችሁ ነው የሚለውን ማወቂያ መንገድ ስለሌለን ወይዘር ቪፒኤን ተጠቅማችሁ ወይ አካውንታችሁን ሰጣችሁ ሌላ ሰው አክሰስ አደረገው ከሌላ ቦታ አይፒያችሁ ከኢትዮጵያ ውጪ ከሆነ አውቶማቲካሊ አካውንቱ ሎክ ስለሚያደርግ ፕሊስ አካውንቱን ሼር አታድርጉ ለሌላ ሰው ከዛ በተጨማሪ እንግዲህ ማቴሪያሉን በተቻለን መጠን የራሱ ቱ ዱ ሊስት የምትል ዶክመንት አዘጋጅተንለታል ለየክላሱ which is ምንድነው መጀመሪያ ማድረግ ያለብኝ ሁለተኛ ማድረግ ያለብኝ ሶስተኛ ማድረግ ያለብኝ የሚለውን ድርድር አድርጎ የሚያስቀምጥና አስተማሪ ባይኖራችሁም ክላስ ውስጥ ባትገቡም በራሳችሁ እንድትማሩ ተደርጎ ነው ኦርጋናይዝ የተደረገውና hopefully ሴንስ ይሰጣችኋል አንድ በአንድ ስትወርዱበት እኔ am very happy ብዙዎቻችሁ ኢንተረስትድ ሆናችሁ እስቲ ቆይ ኮዲንግ ልማር ወደሚለው የሄዳችሁ መሆኑን ለዛም ነው ለሁላችሁም አክሰስ እንዲሰጥ ወሰነው የተረፈ መልካም እድል peace